ከእግዚአብሔር ጋር ለመኖር መወሰን የድንግልና ህይወት ይባላል። ያንም እንደሚታወቀው ስርዓተ ተክሊል የምትፈጽምለት ክብረ ድንግልናውን ለጠበቀ ሰው ነው። ምን ይህን የወደድሽው አላት። አይንህን ነው ስትለው አይኑን ውጥት አድርጎ ሰጣት። በይ እንደውም እሳቱን እያነሳ በሚስቱ ቀሚስ ላይ ያስቀምጠው ነበር። ቀድሶ ሲያቆርብ የሰዎችን ኃጢአት ይመለከት ነበር። ስለ ዝሙት ምክንያት ማንም ሚስት ይኑረው። ከመሳሳም እኮ በላይ ደግሞ አለ ግብረ አውናን መፈጸም አለ። ሚስቶቻችን ለእኛ መድኃኒቶቻችን። አቅም እንደሌለው አውቆ ትዳር የገባ ሰው ልጅ ሌላ ተራ ነው። ስለ ድንግልና አይወር። እንደውም እኔ የምፈራው በገዳም ሰው የምናጣ ይመስለኝ። በጥያቄው ዙሪያና በሀሳቡ ላይ ያነሳናቸው ማንኛውም ነገሮች ለአባቶቻችን የምንሰጠውን ክብር በፍጹም ዝቅ የማያደርግ እናም ለአባቶቻችን የሰጠነው ክብር አባቶቻችንን ከመውደድ የመጣ እንደሆነ እናም የቤተ ክርስቲያንን ክብር ከመጠበቅ እንደሆነ ማንኛውም ምእመን ይህን ነገር የሚሰማው ማንኛውም ሰው እንዲረዳው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረድኤተ እግዚአብሔርን አጋዥ በማድረግ የእግዚአብሔርን ቃል መናገር እንጀምራለን። የድንግልና ህይወት ራሱ ድንግልናን መጀመሪያ መተርጎም ከዛ በኋላ ህይወቱን ደግሞ ማየት ያስፈልጋልና ድንግልና በጣም ረጅም ታሪክ ያለው እና የሰው ልጆች ደግሞ ከእግዚአብሔር ጋር ለመኖር የሚወስኑት የህይወት መስመር ነው። ድንግልና የሚለው ቃሉ ክብረ ድንግልናን ማኅተበ ድንግልናና ማኅተበ ህሊናን ጠብቆ ለእግዚአብሔር ራስን አሳልፎ ሰጥቶ በእግዚአብሔር ከእግዚአብሔር ጋር ለመኖር መወሰን የድንግልና ህይወት ይባላል። ያንን እንግዲህ በመጽሐፍ ብዙ የተጠቀሱ የምናውቃቸው ብዙ ደናግላን አሉ እና ራስን ለእግዚአብሔር አሳልፎ ለዚህ ዓለም ሙት ሆኖ የዚህን ዓለም ነገር ትቶ በአንድ ቦታ ተወስኖ ወይም ደግሞ በገዳም ተቀምጦ እንደገና በበረሃ ወድቆ ድንግልናውን ጠብቆ የስጋ ድንግልናውን ጠብቆ ማኅተበ ድንግልናውን ማኅተበ ህሊናውን ጠብቆ የሚኖር ሰው ደናግል ይባላል። እና ድንግልና ሁለት አይነት ነገሮች አሉት። አሁን ከመጀመሪያው ጀምሮ በልጅነቱ ጀምሮ ወይም ደግሞ ምንም አይነት ጣዕመ ዓለምን ሳያውቅ የሚመንን ወይም ደግሞ ወደ ገዳም የሚሄድ ሰው እናም ለዛ ነገር ደግሞ በትክክል አውቆትና ተረድቶት ድንግልናው የሚጠብቀው ለምን እንደሆነ አውቆት በድንግልና ለመኖር የወሰነ ሰው እና ደግሞ አንዳንድ ጊዜ ከልጅነቱ ጀምሮ ልክ እንደ አቡነ ገብረ መንፈስ ቅዱስ ያለ ጻድቅ ሰው ከልጅነቱ እግዚአብሔር ይመርጠውና በድንግልና እንዲኖር ይወስነዋል ማለት ነው። ይሄ የድንግልና ህይወት ነው። እንደገና አሁን በእኛ ዘመን እንደምናየው ሰዎች ለድንግልና የሚሰጡት ቦታ በዓለም ላለው ክብር ብቻ ነው እንጂ መንፈሳዊ ነገር የሚያድል ራሱን ክብረ ንጽህናውን ወይም ክብረ ድንግልናውን መጠበቅ ጣዕመ ዓለምን ከሚያውቀው ሰው የተለየ ጸጋ ያለው እናም ቤተ ክርስቲያንም እንደሚታወቀው ስርዓተ ተክሊል የምትፈጽምለት ክብረ ድንግልናውን ለጠበቀ ሰው ነው። ለማኅተበ ድንግልናውን የሚጠብቅ ሰው ማኅተበ ህሊናውን በትክክል እንዲጠብቅ ያደርገዋል። ማኅተበ ህሊና የሚጠበቀው ከዚህ ዓለም ጋር ያለውን ግንኙነት ለማስቀረት በጣም ብዙ መከራና ስቃይ እንደሚቀበል ይታወቃል። ሰው የተሸከመውን ነገር የሚያወርድለት ይሄንን ዓለም በትክክል የሚያውቀው ሰው ድንግልናውን መጀመሪያ ያጣ ሰው ወደ ገዳም ቢሄድ በብዙ ትርምት፣ በብዙ ድካም፣ በብዙ ጸሎት፣ በብዙ ውጣ ውረድ ነው ወደ ትክክለኛው ነገር የሚመጣው። ይሄ ንጹህ ወደሆነው ነገር ለምሳሌ ንስሐ አጥውን ጻድቅ ያደርጋል አይደለም። እንደገና ደግሞ ዘማዊውን ድንግል ያደርጋል እንላለን። ዘማዊውን ድንግል ለማድረግ ብዙ ነገሮችን ማሳለፍ ይኖርበታል። ከዓለም የመጣውን ሰው ወደ ገዳም ከሄደ በኋላ በብዙ ትርምት መኖር አለበት። ግን አሁን ድንግልናውን ጠብቆ ማኅተበ ድንግልናውን ጠብቆ የኖረ ሰው ወደ ገዳም ቢሄድ ቶሎ ወደ ጸጋ እግዚአብሔር ቶሎ ከክብር ላይ ክብር ወደ መጨመር ብዙ ላያደክሞ ይችላል። ስለዚህ በንጽህና ሆኖ ወደ ቤተ ክርስቲያን ወደ ገዳም መሄድን የመሰለ እና ከድንግልና ህይወት ጋር በደም ተዋህዶ እንዲኖር እድል ይፈጥርለታል። እንደገናም በትዳርም ያለውም ነገር ልክ እንደዛ ነው። ጣዕመ ዓለምን የሚያውቅ ድንግልናውን ያጣ ሰው ወደ ጋብቻ ሲሄድ በማስባን የተጋባው ሰው እና በድንግልና የተጋባው ሰው ሁለቱ እኩል የሆነ የፍቅርም የትዳርም ህይወት ብዙ አይኖራቸውም። እና ድንግልናን መጠበቅ በድንግልና መኖር
ብዙ ማይረጎች ብዙ ጸጋዎችን ለማግኘት የመጀመሪያ ስቴፕ ነውና ክብረ ድንግልናን መጠበቅ የተገባ ነው። እንግዲህ ህይወቱን በትክክል የሚለምደው ክብረ ድንግልናውን በመጠበቅ የሚገኝ ነው። እንደውም ማሪሳቅ ምን ይላል? የተሰጠህን ጸጋ ብትጠብቅ ያልተሰጠህን ጸጋ አታጣም ይላልና የተሰጠንን ጸጋ የድንግልና ህይወታችን ነው። ያንን ጠብቀን ስንኖር የማናቀውን ጸጋ እንድናገኝ እድል ይፈጥርልናልና ሩቅ የሚመስለንን ቅርብ እያደረግን እየተዋሃድ ነው እንድንሄድ ንጽህናችንና ክብረ ድንግልናችንን የምንጠብቅበት የህይወት መንገድ ነው። የህይወት መንገድ ነው። አሁን የድንግልና ህይወት ራሱ አንድ መንገድ ነው። ልጆቻችንን ወይም ቤተሰቦቻችንን የምናቃቸውን ወጣቶች እና ህጻናት በድንግልና የመኖርን ህይወት እንዲያጣጥሙት መንገር የተሻለ መናኝ፣ የተሻለ አባት፣ የተሻለ ባለትዳር መሆን የሚችሉበት የህይወት መንገድ ነው እና ይሄ ነው የድንግልና ህይወት። ጠቢቡ ሰሎሞን ምን ይላል? የወይን ቦታችሁን እንዳያበላሹ ጥቃቅን ቀበሮችን አጥምዳችሁ ያዙ። የወይን ቦታ የተባለ ንጽህና ነው። አሁን ስለ ድንግልና ስናወራ ስለ ንጽህና ነው የምናወራው። ያን ማኅተበ ህሊናችንን የሚጠብቅልንን ንጽህናችንን የሚያጎድፍ ነገር ረጅሙን አጥር እስካላዘጋጀንለትና ሩቅ የሆነ አጥር እስካላዘጋጀን ድረስ ጥቃቅን ቀበሮች ገብተው ትልቁን የወይን ቦታ ያበላሹብናል። አባቶቻችን በአረጋዊ መንፈሳዊም እንደምናውቀው የስጋ ድንግልናቸውን ማለት ክብረ ድንግልናቸውንና የህሊና ድንግልናቸውን እንዳያጡ ያ የሄዱባቸውን መንገዶች ማየት ይቻላል። ለምሳሌ አንድ አባት በገዳም ግብር ለመሰብሰብ ወጥቶ አንዳንድ ነገሮች ሰርቶ ሲመለስ ወጣቶች ተሰብስበው ይህ ሰው ከሰው ርቆ ከሴት ርቆ የሚኖረው ሴት ስለማያገኝ ነው ብለው መወዳደር መፎካከር ይጀምራሉ። ታዲያ አንዷ ሴት ከመካከል ትነሳና ይህን ሰው እኔ አስተዋለሁ ትላለች። ታዲያ ማታ መጣ ቆረቆረች ቤቱን ማለት ነው። ቤቱን ቆርቁራ ግርማ ሌሊቱ ይሄ የአራዊቱ ጩኸት እየሰማው ስለነበር ስታንኳኳ አልከፍትም እንዳይላ ታሰበ። ማን ነው ሲል የሴት ድምፅ ነው። በዚህ ጊዜ እንደው ከእግዚአብሔር ጋር ከምጣላ ትግባና አንድ ቦታ ትቀመጥ ብሎ ከፈተላት። በገባች ጊዜ ክብሩን ልታሳጣው ከክብር ልታሳንሰው እንደሆነ ስለገባው ያቺ ሴት ደግሞ ከገባች በኋላ ራሷን እየቀባባች ለዝሙት የሚያነሳሳ ነገር እያደረገች በመሆኗ ምክንያት የሰውነቱን እግሩን ወደ እሳቱ እየከተተ የእሳቱ የእግሩ ጠረን የሚመጣውን የዝሙት ጾር እያሸነፈለት ስለሆነ ስለ እግሩ አላሰበም። በኋላም የታወቀች መናኝ እንድትሆን አድርጓታል። በዚህ ምክንያት ማለት ነው። ስምዖንን ማስታወስ እንችላለን። ስምዖን ጫማ ሰፊ አንዲት ሴት የሰፋላትን ጫማ ጠበበ ስትል ሰፋ ስትል ወደ ጎን ሄደ ስትል ስታስጨንቀው አንቺ ሴት ለምን ትመላለሻለሽ ሲላት ወድጄህ ነው አለችው። ምን ይህን የወደድሽው አላት። አይንህን ነው ስትለው አይኑን ውጥት አድርጎ ሰጣት በእጁ እና ይሄ ክብረ ንጽህናን፣ ክብረ ድንግልናን፣ ክብረ ህሊናን ላለማጣት የሚደረግ ነው። የሞኝነት አይደለም። አይኑን ቢያወጣው ይሻላል ክብሩንና ንጽህናውን ከሚያጣ ይልቅ ማለት ነው። ስለዚህ አርቆ ማጠር የወይን ቦታውን እንዳያበላሽ ማድረግ ነው። አሁን አንዳንድ ሰው ትንሽ የሚመስለው ሰው በሌለበት ጭር ባለበት ቦታ ላይ ቁጭ ብሎ መወያየት፣ ወጣቶቻችን እያደረጉ ያሉት ነገር በትክክል ነገ የሚሆናቸውን ነገር ብዙ ስለማይረዱትና ስለማያውቁት ነው። ነገር ግን የጠበቁት ነገር ነው የሚያከብረው፣ የጠበቁት ነገር ነው የሚያስመሰግነው፣ ክብርም የሚያሰጠው የጠበቁት ነገር ነው። ያልጠበቁት ነገር እኮ ብዙም አያስደስትም። እናም ለነገሮች የምንሰጣቸው ለክብረ ንጽህናችን የምንሰጠው ቦታ ነገ የሚያደርሰን ከአባቶቻችን ተርታ ከምናውቃቸው ቅዱሳን ተርታ ሊመድበን ይችላል። ስለዚህ መጠበቃችን ጥሩ ነው እና እንዴት እንጠብቀው ማለት ይሄ የወይን ቦታስ ምንድን ነው? ጥቃቅን ቀበሮስ የተባለው ምንድን ነው ሲባል ንግግር፣ አብሮ ጭር ያለ ቦታ መቀመጥ፣ መነካካት። እንደውም ሲራክ ምን ይላል? ድንግልን ሴት አትቆንጥጣት፣
ፍቃድህን ታስተሃለች። ፍቃድ የተባለ ድንግልና ነው፣ ንጽህና ነው። ረጅም መንገድ የሚመስለን አጠር ያለ መንገድ እንዲሆን ያደርገዋል። ድንግልና ረጅሙን ያሳጥረዋል። ንጽህናን መጠበቅ ረጅሙን ያሳጥርልናል። ለምን? እየተዋሃድን የእግዚአብሔር ነገር እየተረዳን እያወቅን እንድንመጣ ያደርገናል። እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገር ይወዳል። እንዲያድርብንም እድል እንሰጠዋለን። ስለዚህ በድንግልናችን ጠብቀን መኖራችን እና የምናደርጋቸውን ነገሮች በትክክለኛው እየተረዳንና እያወቅን ስንሄድ ሳናውቀው ከአባቶቻችን ተርታ እንድንሰለፍ ያደርገናል። ብናገባም ትዳር ብንይዝም ትዳርም ብንገባ ቤተ ክርስቲያን ድንግልናህን የስጋ ድንግልናህን ጠብቀሃል ብላ ታከብረናለች። ብንመነኩስ ደግሞ ለጵጵስና የሚያበቃ ማዕረግ እናገኝበታለን። በገዳምም በጣም የሚከበረው በድንግልና የሚኖረው ሰው ነው። ክብረ ድንግልናውን የጠበቀ ነው። የሚሾመውም ለሹመትም ለማዕረግም የሚታደለው እርሱ ነው። ይሄ ማለት ግን ስጋ ድንግልና ሳይኖረው በገዳም የኖረው ሰው ይህንን ያጠዋል ማለት አይደለም። ነገር ግን እግዚአብሔር ሞኝ አይደለም። ያ ሰው ለምን እንደጠበቀው ያውቃል። ድንግልናውን ለምን እንደጠበቀ ያውቃል። እኛ ደግሞ ሳናውቅ ሳንረዳ እግዚአብሔርን ሳናውቅ የምናደርገው ምንም ነገር የለም። አውቀን ተረድተን ነው የምናደርገው። በዚህ እንደ አብነት ሆኖ የሚጠቀሰው ዲሜጥሮስ ነው። ጸጋው ይደርብንና ዲሜጥሮስ ገና ከልጅነቱ ጀምሮ ድንግልናውን ስለመጠበቅ የሚያስብ ነው እና የወይን ጠባቂ ነው። እኔ እንደውም ስለው ሶሎሞን የተናገረውን ቃል ሳስብ እሱ ነው ትዝ የሚለኝ። የወይን ጠባቂ ስለሆነ ይመስለኛል ሩቅ ጥቃቅን ቀበሮቹን አጥምዶ የያዘበት ማለት ነው። እና ዲሜጥሮስ ምን ያደርግ ነበር? ድንግልናውን ስለምጠበቅ በህሊናው ያስብ፣ በሰውነቱ ይጠብቅ ነበር። ከምንም ነገር ተሸሽጎ ከምንም ነገር ተደብቆ የሚኖር ነበር። በኋላ ቤተሰቦቹ ለአቅመ አዳም እየደረሰ ሰውነቱ እየጎለመሰ ደረቱ እየቀላ ነገሩ አላምር ሲላቸው ብታገባ ይሻልሃል ብለው አስገደዱት። እርሱ ግን አይ እምቢ አለ። ነገር ግን የቤተሰብ ቃል ነውና ተቀበለው። ትዳሩ በተፈጸመበት ወደ እጮኛ ቤት በገባ ጊዜ ባለቤቱ ሁለቱ ተፈራርተው ዳርና ዳር ተቀምጠው መነጋገር ጀመሩ። እባክሽ እህቴ በንጽህና ለመኖር ወስኛለሁ፣ ነገር ግን የቤተሰቦቼን ቃል ለመጠበቅ ነው አላት። እርሷም ደስተኛ ሆነች። እኔም እኮ እንደሱ ነበር ማስበው አለችው። በዚህ ተስማምተው ለረጅም ዘመናት እንደውም አባቶቻችን ምን ይላሉ? መልአኩ መጥቶ በሚተኙበት ጊዜ መካከላቸው ክንፉን ይዘረጋ ነበር። በኋላ የወይን ገበሬ ስለሆነ አንድ ሁልጊዜ ከምትበቅለው የተለየ አበቃቀል ያላት መንታ ሆና የበቀለች ወይን ከእርሻው መካከል ያገኛል። ይሄ ለሊቀ ጳጳስ ይገባል እንጂ ማንም ሰው ይህንን ነገር አይጠቀመውም ብሎ በክብር አስቀምጦ ለሊቀ ጳጳሱ ሊሰጠው ሄደ። ሊቀ ጳጳሱ ደግሞ ዲሜጥሮስ እንደሚመጣ እግዚአብሔር ቀድሞ ነግሮታል። ይህንን ወይን ይዞልህ የሚመጣው ሰው በመንበር እንድትሾመው። ታዲያ ዲሜጥሮስን ያንን ወይን ይዞ ሲሄድ በል በመንበር ተቀመጥ አለው። ከመንበሩ ተቀመጠ። እንደው ንጽህናው ክብረ ንጽህናውና የሰጠው ደረጃ ከፍ ያለ በመሆኑ የተነሳ ቀድሶ ሲያቆርብ የሰዎችን ኃጢአት ይመለከት ነበር። አንተ አልበቃህም ተመለስ፣ አንተ በቅተሃል ተመለስ እያለ ሰውን ይመልሰው ጀመር። ታዲያ እግዚአብሔር መቼም ለፍጥረቱ አዛኝ ነው። ልክ እንደ ዮናስ ዘመን እንደ ነነዌ ዘመን ለፍጥረቱ አዛኝ ስለሆነ የሰውን መታወክ አይቶ ዲሜጥሮስ በአንተ ምክንያት ሰዎች እየታወኩ ነውና እባክህን ይህን ነገር አንድ እልባት እንዲሰጠው ነገረው ማለት ነው። ታዲያ በዕለተ እሁድ ህዝቡ እንጨት እንዲሰበስብ ዳመራ እንዲሰራ አድርጎ በደመራው ውስጥ ይመላለስ ጀመር። የንጽህና ክብሩ ይሄን ያህል። እንደውም እሳቱን እያነሳ በሚስቱ ቀሚስ ላይ ያስቀምጠው ነበር እና እሷም ያንን ፍም እያወጣች ወደ ውጭ ትደፋዋለች። ታዲያ ይህንን ወደ ውጭ የምትደፋውን እሳት የተመለከቱ ምዕመናን እባክ አባታችን ይሄ ነገር ምንድን ነው? ግለጽልን፣ ንገረን አሉት ማለት ነው። ታዲያ ከተጋባን ጊዜ ጀምሮ እርሷም እኔን እኔም እሷን አውቂያት አላውቅ፣ በንጽህና ነዋሪዎች ነን ማለት ነው። ታዲያ ህዝቡንም ሰብስቦ ኃጢአታቸው እንዲሰረይላቸው አድርጎ ቤተ ክርስቲያን አብነት አድርጋ እስከዛሬ ድረስ የሰዎች ኃጢአት በሱ ቃል ነው የሚፈታው፣ እርሱ በተናገረው ቃል። ዲሜጥሮስ ባሕረ ሐሳብን የጻፈው ነው። እንግዲህ ትልቅ ነው። በረከቱ ይደርብን አባታችን።
እንግዲህ አባቶቻችን በጣም ብዙ ህይወታቸው ደስ የሚል ነው። ክብረ ንጽህናን መጠበቅና ለክብረ ንጽህና የሚሰጠው ቦታ ከፍ ያለ ነው። ለምን የሚያሰጠው ማይረግ ከፍ ያለ ስለሆነ ነው። ሰው ከከዊነሳት የሚደርሰው ከውሰት ደረጃ የሚደርሰው እኮ የመጀመሪያውን የስጋ ንጽህናውን ሲጠብቅ ነው። የስጋ ንጽህናው ያሌለው ሰው የልብ ንጽህናን አያገኝም። የልብ ንጽህና የሌለው ሰው የነፍስ ንጽህና አያገኝም። ስለዚህ ከነጽሮተ ስላሴም ከከዊነሳትም አይደርስም። ሁሉም ማይረጋት የሚሰጡት በንጽህና ነው። ስለዚህ ክብረ ንጽህናን መጠበቅ የተገባ ነው። ለዚህ ደግሞ ጥቃቅን ቀበሮችን ከንግግር ጀምሮ አይናችንን ከምናሳርፍበት ቦታ ጀምሮ አይናችንን ከመጻሕፍት፣ ጆሮቻችንን ከቃለ እግዚአብሔር፣ እግሮቻችንን ከሰጊድ፣ እግሮቻችን ወደ ቤተ ክርስቲያን ከመገስገስ፣ የእግዚአብሔርን ነገር ከመናገር፣ ህሊናችን የእግዚአብሔርን ነገር ከማሰብ ካልጠበቅነው ትልቁን የወይን ቦታ ያበላሽብናል፣ ንጽህናችንን ያጎድፍብናል። አብሶ ጓደኛ ተብሎ እጮኛ ተብሎ ከተያዘ በኋላ ራስን መጠበቅ ተገቢ ነው። እጃችንን መጠበቅ አለብን። የምንሄድበትን ቦታ መጠበቅ አለብን። የምናደርገውን ነገር መጠበቅ አለብን። እንደው ስለ እጮኝነት ሲወራ አንድ በጣም ማስታወስ ያለብን ነገር አለ። ጋብቻ እኮ የተሸነፉ ሰዎች እጣ ነው። ዓለምን አቅም የለኝም፣ ዓለምን ከዚህ በዚህ መንገድ ካልሆነ በስተቀር ማሸነፍ አልችልም፣ የእግዚአብሔርን መንግስት ሊያሳጣኝ ይችላል፣ እግዚአብሔርን ያህል ጌታ መንግስት እግዚአብሔርን ያህል ቦታ አጣበታለሁ፣ ስለዚህ ማግባት አለብኝ ብሎ የወሰነ ሰው አቅም የሌለው ሰው የሚፈጽመው ነው ጋብቻ። አቅም ያለው ሰውማ የሚፈጽመው ክብረ ንጽህናውን ጠብቆ የስጋ ድንግልናው የስጋ ንጽህናውን ጠብቆ የነፍስ ንጽህና አግኝቶ የልብ ንጽህና አግኝቶ ከእግዚአብሔር ጋር የሚኖርበት ህይወት ነው። ቅዱስ ጳውሎስም ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 7 በአንደኛ ቆሮንቶስ ምዕራፍ 7 ላይ ያለው ምንድን ነው? ስለ ዝሙት ምክንያት ማንም ሚስት ይኑረው፣ ብትወዱ እንደኔ ሆኑ። ሰው ጋብቻ የሚፈጽመው ስለ ዝሙት ምክንያት ነው። ዝሙት ምን ያደርጋል ተብሎ ሲታሰብ የእግዚአብሔር መንግስት ያሳጣል። የእግዚአብሔር መንግስት ላለማጣት ነው ጥቃቅን ቀበሮችን የምንጠብቀው ማለት ነው። ትልቁን የወይን ቦታ የእግዚአብሔር መንግስት እንዳያሳጣን። ስለዚህ ጥቃቅን ቀበሮችን አጥምዶ መያዝ ክብረ ንጽህናችን እንድንጠብቅ እድል ይፈጥርልናል። ይሄ ነው ዋናው ሀሳቡ። አሁን በመሳሳም ውስጥ መላፋት፣ መነካካት፣ ሰውነትን ከሰውነት ማገናኘት አለ። ሰውነታችን ቧንቧ ነው፣ ከተከፈተ መቆም ያቅተዋል። እንደው አንዳንድ አባቶቻችንን ስንመለከት ጣዕመ ዓለም አደገኛ ነው፣ ባይቀምሱት ይሻላል። ከቀመሱት ደግሞ በደንብ አድርገው ቀምሰው በዛ ህይወት ለመኖር መወሰን እንጂ እንደው በድንግልና ለመቆየት በድንግልና ለመወሰን ያሰበ ሰው እግሩን ሰውነቱን ሁሉ ጠብቆ ነው የሚኖረው። ካልጠበቀው ይወስደዋል። አሁን ብዙ ልጆች ትንንሽ ልጆች የትዳር ምንነት፣ የጋብቻ ምንነት፣ ጋብቻ ማለት ምን ማለት እንደሆነ ያልገባቸው ሰዎች ወደ ጋብቻ የሚሄዱት መጀመሪያ የጀመሩትና ያፈጠናቸው ነገር ነው። የሚያፈጥነው ዓለም የሚያሳየንን ነገር እየተከተልን የምንሄድ ከሆነ ዓለም እየለካ ይመስለዋል። ለምሳሌ እያጣጣመ ነገሮችን እያየ እየተነካካ የማይገባውን ነገር እያደረገ በመቆየቱ ራሱን እያሳየበትም ይመስለዋል። ነገር ግን ከእግዚአብሔር ጋር መኖር የወሰነ ከእግዚአብሔር ጋር እግዚአብሔር የሚሰጠኝን አገኛለሁ፣ በትዳሬ እግዚአብሔር ይከብርበታል ብሎ የሚያስብ ሰው ማድረግ ያለበት ተጠብቆ መኖሩ ነው የሚያከብረው። አሁን ለምሳሌ መሳሳም ድንግልናን ያሳጣል። ከመሳሳም እኮ በላይ ደግሞ አለ፣ ግብረ አውናን መፈጸም አለ። አሁን አንዳንድ ሰው በትክክል የማይጸኑን በር አገኘሁት እኛ አላገኘሁት ብሎ የሚጨነቀው ሰው ያንን ባለማድረጉ ከሴት ጋር የሚያደርጋቸውን ነገሮች ባለማድረጉ ድንግልናውን የጠበቀ የሚመስለው ሰው አለ። ነገር ግን ግብረ አውናን እየፈጸመ ማለት ነው፣ ዘሩን ሜዳ ላይ እያፈሰሰ የሚኖር ሰው
አሁን ይሄ የህሊና ድንግልናውን ያሳጣዋል። የስጋ ድንግልናን የሚጠብቀው የህሊና ድንግልና ነው። ህሊናን በቃለ እግዚአብሔር መዝገብነት ካላስቀመጥ ነው በትክክል ህሊናችንና ሰውነታችን የእግዚአብሔር ቃል ያልተዋሃዶ ከሆነ የክብረ ድንግልናችን ምን ያደርጋል? እግዚአብሔርን ማንፈራበት የጥበብ መጀመሪያ እግዚአብሔርን መፍራት ነው። በእግዚአብሔር ፊት አጥያት አልሰራም፣ እግዚአብሔር የሚነግረኝን እጠብቃለሁ። ምንድነው መታዘዝ ከሰነፍ ሰውነት ይበልጣል። ቤተክርስቲያን የነገረችኝ የሆነ ክብር እንዳገኝበት ነው። ድንግልናን ጠብቅ ተብሎ የተነገረኝ ድንግልናን ብጠብቅ እግዚአብሔር ከሚሰጠኝ ይካፈላለሁ ብሎ የሚያስብ ሰው የሚጠብቀው ከራሱ ሰውነት ነው እንጂ አሁን እንደው የሞኝ እንትን የሚመስል ነገር አለው። ምንድነው በሳሳም ድንግልና ይናጣለው፣ በነካካ ድንግልና ይናጣለው። በሩን እየከፈተለት ነው። አንድ ሰው እንደውም በዚህ ባስሩ ዛዛ ትምርት ምንናገረው ነገር የለም። አንድ ሰው አንድ ሌባ ቢመጣበትና 10 በር ያለው ሰው አንዱን ከፍቶ 9ኙን ዘክቶ ቢተኛ ሰውየው በአንዱ ገብቶ 9ኙንም እኮ ይከፍታቸዋል። ጥንሹን ነገር ስካልጠበቅን ድረስ ያኛው መከፈቱ ምንም እንትን የለው። ስለዚህ አሁን ለዲያቆናት እና ቤተክርስቲያን አገልጋዮች ለሚሆኑ እና ለእግዚአብሔር ራሳቸውን በድንግልና ለመኖር የወሰኑ ሰዎች በፍጹም ራሳቸውን ማራቅ ትልቁን የወይን ቦታቸውን እንዳያበላሽባቸው ጥቃቅን የሆኑ ቀበሮች የሚገቡበትን ቀዳዳ መድፈን ያስፈልጋል። አሁን ትልቁን መርከብ ትንሿ ቀዳዳ እኮ ነው የምታሰጠው። እንደውም መጽሐፍ ምን ይላል ምንድን ነው የሚሉት አባቶቻችን፣ ለምሳሌ 36 ህዋሳቶች አሉ። አንዱ ምላሳችን 36ቱን ህዋሳቶች ሊያሰምጥ ይችላል። ልክ እንደዛ አሁን እኛ መርከብ ላይ ተጭነን ብንሄድና አንድ ቀዳዳ ቢኖር ከካፒቴኑ መርከቡን ከሚነዳው በመርከብ ያሉ አገልጋዮች ሁሉ ያንን ቀዳዳ ለመድፈን ነው የሚሯሯጡ። ሁሉም የህይወታቸው ፍጻሜ ነው በዛ የሚገባው። ሰውነታችን መርከብ ነው፣ ትንሽ ቀዳዳ ያሰጥመዋል። መሯሯጥ ይኖርብናል ያችን ቀዳዳ ለመድፈን፣ ካለበለዚያ እንሰጥማል። እንዳንሰጥም ነው ምንሯሯጥ ቀዳዳዋን ለመድፈን። ስለዚህ ትንሹ ነገር ነገ ከነገ ወዲያ ህይወታችንን ክብራችንን የሚያሳጣል ሊሆን ይችላል። ስለ ድንግልና ሲወራ ብዙ ሰው እንዲህ በጣም ሩቅና ከባድ ነገር አስቦ አርጎ ያስባል። የእግዚአብሔር ነገር ሸክሙ ቀሊል ነው፣ ቀንበሩም ልዝብ ነው። እያጣጣም ነው እንድንሄድ እንጂ የሚያረገን መራራ ነገር አይሰጠንም። እግዚአብሔር ደግ አባት ነው። በድንግልና የምናገኘውን እያሳየን ነው እያከበረን። እየከበርን መሆናችንን ስናውቅ እየተለየን እየወጣን እንሄዳለን። ይሄ ደግሞ ካለ ቃል እግዚአብሔር በፍጹም አይሆንም። ሞኝነት የሚመስለው ሰው አለ በድንግልና መኖር። እንደው የሚሾፍበት የሚቀለድበት ምናምን ነው እንደምናየው። እንደው ዘመናችን በጣም ክፉ ከመሆኑ የተነሳ ለእግዚአብሔር የተለዩት ሰዎች እንኳን ስለ ድንግልና ያላቸው አመለካከት በጣም የተለየ ነው። እስከ ዛሬ ድረስ እንዴት ምናምን ሚሉ ማለት ነው። ምን ድንግል አለ እንትን ያለው ሚሉ ሰዎች አሉ። ጋንዲ ሂድና ፈልግ ሚሉ አሉ አይደል? አሁን ይሄ ትክክል አይደል? እግዚአብሔር ሰዎች የሉትም ማለት ነው። ግን ዓለም ሊያሳጣን የሚፈልገው ነገር ስላለ ነው። የሚያሳየን የምናየው ፊልም የምናየው ነገር በመሳሳም ፍቅር የሚቆይ የሚመስለው፣ በመነካካት ፍቅር የሚቆይ የሚመስለው፣ በመለካካት የሚያገኘ ያለ የሚመስለው ሰው በትክክል ካገኘው በኋላ ይጠላታል። ልክ እንደ ዳዊት ልጅ ይንቃታል። ከወደዳት ይልቅ የጠላት ይበልጥበታል አይደለም የሚለው መጽሐፉ። ከሚወዳት ይልቅ የጠላት ነው የሚበልጥ ካገኘ በኋላ። ስለዚህ በንጽህና መኖር እንደተወደዱ መቆየት ነው፣ በሰውም ዘንድ በእግዚአብሔርም ዘንድ ማለት ነው። እንደተወደድን እንድንቆይ ድንግልናችንን ጠብቀን ክብራችንን ጠብቀን የምናደርገውን ነገር ጠብቀን መኖር እንጂ ሌላው ሰው ስላደረገው ነው። አሁን ምዕራባውያኑ ስላደረጉት መንገድ ላይ ፍቅራቸውን ለመግለጽ የሚያደርጉትን ነገር እኛ ካላደረግነው ብለን እንጂ የሚያሳጣንን ነገር አናስብም። አሁን እኮ ስለ መሳሳ ምናምን አወራን እንጂ ስንቱ ቪርጎ የሚተኛ ስንቱ በየሜዳው ድንግልናውን የሚያጣ ምናምን እኮ አለ። እንደው አንዳንድ ቦታ እንደውም በትምህርት እንደምናየው ስለ ስጋ ድንግልና ሳይሆን ስለ ነፍስ ድንግልና ንገረን የሚሉ ትንሽ ልጆች ታያለህ።
ትንንሽ ልጆች እና ይሄ የነፍስን ንግልና ለማግኘት የዝጋር ንግልና መጠበቅ ያስፈልጋል። ለዛ ደግሞ በፍጹም ለዛ ለንግልናችን ለክብር ለሚያሳንሰን ነገር ሩቅ የሆነ አጥር ማዘጋጀት አለብን። ሩቅ የሆነ ኮስተር ያለ ቆምጨጭ ያለ ሐሳብን የሰበሰበ በእውቀት የታሸ ማንነት ያስፈልጋል። ጋብቻ የገባ ወይም የወሰነ ሰው ከሚሰግደው ትንሽ ከፍ ያለ ስግደት፣ ሌላው ሰው ከሚያረጋው ትንሽ ከፍ ያለ ጾም፣ የሚጸልይ የሚጾም ሰው ወጣትነቱ ይሄንን ነው የሚያስበው። ድንግልናን የሚያቆየው የሌላን ድንግልና የሚያመጣው ከፍ ያለ ነገር በማድረግ ነው። ይሄንን አድርጎ የድንግልናን ነገር መጠበቅ ያስፈልጋል። ድንግልናን ያሳጣል ያሳጣም አይደለም፣ እንደውም እኮ ዘማዊውን ድንግል ያደርጋል አይደል ምንለው ንሳ ዘማያውን ድንግል ያደርጋል። እንኳን እየታገለ ድንግልናውን ለማቆየት የሚሄድ ሰው ትንንሽ ነገሮች ድንግልናውን ያሳጣዋል ተብሎ አይታሰብም። ነገር ግን መንገድ ነው ይወስደዋል። ህልም ያለ ፈረሰኛ ከላይ የመጣ የሚያይ አንድ ሰው ፈረሰኛውን ይሸሸዋል እንጂ አይጋፈጠው። ከተጋፈጠውማ ይወስደዋል። አሁን ድንግልናን እንደ ምስሮጥ የሚያስብ ሰው እኮ አለ። ምን ያደርግልኛል የሚል ማለት እንደ ሰው ምን ያደርግልኛል? ድንግልና ያላበላኝ አላጠጣኝ ከፍ አላደረገኝ። አንዳንድ ባል በዘመናችን እኮ ድንግልና ይሸጣል። ለምን የሚሸጥ ይመስላል? ማንንስ ያስደስታል ድንግልናን በመሸጥ? ተበልቶ ዳሪ ለሚሆን ነገር፣ ተለብሶ ለሚቀደድ፣ ተለብሶ ለሚያልቅ ነገር፣ ተጠጥቶ ለማያረካ ነገር ነው ሰዎች አሳልፈው የሚሰጡት ድንግልናቸውን። ነገር ግን የሚያስደስተው ሌላ አካልን ነው። እግዚአብሔርን የሚያስደስተው በድንግልና መኖርን ነው የሚያስደስተው። ስለዚህ ድንግልናችንን ጠብቀን በድንግልናችን የምናገኘውን ክብር ለማግኘት እያንዳንዱን እርምጃ መጠበቅ ያስፈልጋል። ቅዱስ ኤፍሬም አባታችን እኮ አንዲት ሴት ስትመለከተው ትኩር ብላ ስትመለከተው ለምንድን ነው የምታየኝ ሲላት፣ እንዴ እኔማ የወጣሁበትን ነው ማየው አለችው። አንተ ለምን የወጣህበትን አታይም አለችው። ከዛን ጊዜ ጀምሮ መሬት መሬት እያየ ነው የኖረው። አሁን ይሄ ሞኝነት ይመስላል? አይደለም እኮ እውነቷን ነው። ዝቅ ማለት፣ ራስን ዝቅ ማድረግ፣ ነገሮችን የምናይበትን እይታችንን መቀየር፣ የምንሰማውን ነገር ማስተካከል፣ እግዚአብሔር ከሚሰጠን በረከት መካፈል። ቤተክርስቲያናችን የምትሰጠው በድንግልናው ለጠበቀ ሰው የምትሰጠው አንደኛ እንዳልነው ጋብቻ ራሱ ተሸናፊዎች የሚያገኙት ነው፣ ዳረጎት ነው እንጂ ዋና አይደለም። ዋናማ እንደነ ቅዱስ ጳውሎስ መሆን ነው፣ እንደ ቅዱስ ዮሐንስ መሆን ነው፣ ደጋግ አባቶቻችንን መምሰል ነው። ዋናው እርሱ ነው። ከከዊ ነሳት የሚያደርሰውን ማይረክትቶ አቅም ስለሌለው የሚፈጽመው ነው ጋብቻ። እንደውም በጣም የሚገርመው በጋብቻ ውስጥ የሚገኘው ነገር የእግዚአብሔርን መንግስት እንዳናጣ፣ ከእግዚአብሔር መንግስት እንዳንጎል ሚስቶቻችን ለእኛ መድኃኒቶቻችን ናቸው። ሚስቶቻችን ባይኖር ኖሮ ዘማውያን ነበር ምንሆነው። ለምን? የጀመረን ሰይጣን እስከ መጨረሻው ድረስ ሊያደርሰን ይችላል። አሁን አንዳንድ ሰው በመሳሳም ምናምን የጀመረው ነገር በመሳሳም የሚቆምለት የሚመስለው አለ። ከድንግልና በፊት በሰራነው ነገር ቶሎ ፈጥነን ወደ ጋብቻ እንድንሄድ እድል ያመቻችልናል እንጂ ወደ ድንግልናችን እንድንሄድ አያመቻችም። ለምን? እየቀመስ ነው ስለሆነ አሁን ከብዙ ሴቶች ጋር የሚነካካ መንገድ ላይ ሲገኝ ጉንጩን የሚሰጥ አንዳንዴም ከንፈሩን የሚሰጥ ወንድ ካላገባ ልጓሙ ተፈቷልና አይገኝም ያ ሰው። አሁን ቤተክርስቲያን በጣም የተቸገርነውም እርሱ ነው። እንግዲህ ሰዎች በትምህርት በሰንበት ትምህርት ቤት በአንዳንድ ቦታ ከሴቶች ጋር መገናኘት፣ ከሴቶች ጋር አብሮ መውጣት መግባት፣ እናም ጨለማን ተገን ማድረግ፣ መነካካት፣ መላፋት ምን ማለት ይሄ
የታሰርንበትን ልጓም እየፈታብን እንደሆነ ብዙ ሰው አልተረዳው። ስለዚህ የደከመው ሰው ያቃተው ሰው ሩጫውን ማቋረጥ የፈለገ ሰው የሚፈጽመው ነው። ሲፈጽመው ደግሞ ሴትም ብትሆን ባሏ ለሷ መድኃኒቷ ነው። አንዱ እኮ የጋብቻ ዋናው ምክንያት ከዝሙት ለመዳን ነው። ታዲያ ከዝሙት ለመዳን ነው የሚለው እኮ ሚስቶቻችን ለእኛ መድኃኒቶቻችን ናቸው። ሌላ ነገር የለውም። አሁን ዘር ለማግኘት ነው ምናምን እሱ ሁለተኛ ነገር ነው። ባይሰጠንስ? በትዳራችን ልጅ ባይኖረንስ? ልንፈታ ነው? እኛ ክርስቲያኖች ነን። የዳንበትን ትክክለኛውን መንገድ እስካልተረዳነው ድረስ አሁን አንዳንድ ሰው ልጅ አላገኘውም ብሎ ሚስቱን የሚፈታ አለ። መጀመሪያ ከዝሙት የዳነበትን ነገር ስለማያውቀው ነው፣ የመጣበት መንገድ ትክክል ስላልሆነ። ነገር ግን በንጽህና ለመኖር የወሰንና በድንግልና ለምን ወስኖ አቅም እንደሌለው አውቆ ትዳር የገባ ሰው ልጅ ሌላ ተራ ነገር። በጋብቻ ውስጥ ዋናው ነገር ከዝሙት መዳኑ ነው፣ ደካማ ስለሆነ አጋር ማግኘቱ ነው። ይሄንን እያሰበ እንዲኖር ያደርገዋል። ቤተ ክርስቲያን የሰጠችን ጋብቻ የሰጠችን ደካሞች ስለሆነን፣ በዚህም ደግሞ ሳታከብረን አትቀርም። ስታከብረን በድንግልናችሁ ቆይታችኋል፣ ብዙ ታግላችኋል፣ ብዙ ውጣ ውረድ አይታችኋል። አይታችሁ ትታችኋል፣ ነቅታችሁ አልፈጸማችሁም። በትግል ይህችን ቀን ደርሳችኋልና ሽልማት ይገባችኋል ብላ ነው ድንግልናው የድንግልና ስርዓተ ተክሊል የምትፈጽምልን። እንደሚታወቀው ስርዓተ ተክሊል ለደናግል የሚሰጥ ነው፣ የስጋ ድንግልና ላላቸው ሰዎች ነው። የስጋ ድንግልናን የሚጠብቅ ሰው የህሊና ድንግልናው መጠኑ ብዙም ባይሆን የህሊና ድንግልና አለው ማለት ነው። ያ ሰው የምናከብረው ለዛ ነው፣ ድንግልናውን የጠበቀበት መንገድ። ሁለተኛ ደግሞ አቅሙን ያወቀ ነው ቶሎ ወደ ጋብቻ የሄደው ማለት ለዚህ ክብር ይገባዋል ብላ ነው የምትሰጠው። በተለያየ ምክንያት ድንግልናውን ያጣ ሰው ወይም ደግሞ ከዚህ በፊት አግብቶ ትዳር መስርቶ ወደ ጋብቻ ገብቶ ከዛ ደግሞ በሞት በተለያየ ምክንያት በምክረ ካህን በፍቃደ ካህን ምክንያት ጋብቻ የሚፈጽመው ሰው እና ደግሞ ድንግልና የሌለው ሰው የማስባን ጋብቻ ይፈጸምለታል። ሁለቱ የተለያዩ የህይወት መስመሮች ናቸው። ለምንድን ነው ተክሊል የማይደረግልኝ? ለምንድን ነው የማስባን ጋብቻ የሚፈጸምልኝ የሚሉ ሰዎች አሉ አይደል? መጀመሪያም የጋብቻው ነገር አልገባቸው፣ ባህል የሰጣቸው አጋጣሚ ያገኙት ነው የሚመስላቸው። እናም የህይወት መስመር የሚመስላቸው ሰዎች አሉ። ይልክ አለ አይደለ? ትሄድና የሆነ ነገር ስታገኝ ወደ ምትሄድበት ነገር። እንደዛ ሳይሆን ጋብቻው አላማ አለው፣ ሀሳብ አለው። ጋብቻው የእግዚአብሔር መንግስት የሚያሰጥ ነው። መኝታውም ርኩሰት የለበትም። ጋብቻ ቅዱስ ነው፣ መኝታውም ርኩሰት የለበትም ይላል አይደል? ጋብቻ ቅዱስ ነው። ቅዱስ የሚሆነው በእግዚአብሔር ፊት የእግዚአብሔርን ነገር በማሰብ ራስንም ዝቅ በማድረግ ሁለት ኃይለኛ አንድ ቤት አይኖርም ይባላል። ሁለት ኃይለኛ አንድ ቤት አይኖርም። አሁን አንዳንድ ሰው ምን ሰርተሃል ምን አድርገሃል ተብሎ ሲነገረው የተናገረው ነገር ያችን የሚደረግለትን ስርዓት ተክል የሚያሳጣው ስለሚመስለው እንደ ንጹህ ሆኖ ይቀርባል። የሚቀርበው እኮ እግዚአብሔር ፊት ነው። በምድር ላይ ረሃብን እሰዳለሁ የሚለውን ቃል ካስታወስከው ከምግብና ከውሃ አይደለም፣ ጥሩ ሰው ከማጣት ነው። አድነኒ እግዚኦ እስመ አልቅ ኄር የሚያሰኘን ደግ ሰው የሚያልቅበት ማለት ነው። ደግ ሰው አልቋልና አድነኝ ነው የሚለው ነቢየ እግዚአብሔር ዳዊት በመዝሙር 11 ላይ። ደግ ሰው የሚገኘው ከንጽህና ነው። አሁን ቅድም እንዳልነው ነው ሰው ንጽህናውና ድንግልናውን ጠብቆ በድንግልና መኖርን በትክክል የሚያውቅ ሰው ጋብቻው የተባረከ ነው። ብዙ አባቶቻችንም ስንመለከት በድንግልናቸው ኖረው ነገር ግን ቅድም እንዳልነው በድንግልናቸው ኖረው ድንግልናቸውን መጠበቅ እናም የእግዚአብሔር ፍቃድ ሆኖ ወደ ጋብቻ ሲሄዱ ሚስቶቻቸው
በትክክል ለነሱ መዳኝቶቻቸው እንደሆነ ስለሚያስቡ ሚስቶቻቸውን የሚከባከቡ ለሚስቶቻቸው ቦታ የሚሰጡ ጥሩ መዳኒት እንደሆኑ በከበረ ነገር ላይ የሚቀመጡ እንደሆኑ ያሰቡ ስለሚኖሩ እግዚአብሔር በተባረከ ጋብቻ ውስጥ የሚገኘውን የተባረከ ፍሬ ይሰጣል። ለሰው መዳኒት የሚሆን ጥሩ መናኝ ቢሆን ጥሩ መናኝ የሚሆን ጥሩ ባለትዳር ቢሆን ጥሩ ባለትዳር የሚሆን ካህን የሆነ ጥሩ የሆነ ነገር ማፍራት ይቻላል። ነገር ግን ጋብቻችን በትክክለኛው መንገድ እግዚአብሔር በፈቀደው መንገድ እናም የመከባበሩ እግዚአብሔርን የማክበሩ እኔና ቤቴ እግዚአብሔርን እናመልካለን የሚል ባለትዳር ቤቱ በትክክል እግዚአብሔር የሚከብርበት ያልሆነ ባለትዳር ውስጥ እንዴት ካህን ማግኘት እንችላለን? እንዴት ጥሩ መነኩሴ ማግኘት እንችላለን? አሁን ጥሩ ድንግላዊ ሰው ካላገኘን በስተቀር ጳጳስ ማግኘት አንችልም። አሁን እኮ ካህንም ብናገኝ ንጹህ ካህን አናገኝም ማለት ነው። ሶሎሞን እንዳለው ነው በምሳሌ ሀብትና ንብረት ከአባትና ከእናት ይወረሳል፣ መልካም ሚስት ከእግዚአብሔር ዘንድ ነው ያለ። አሁን ለክርስቲያን ሀብትና ንብረት ማለት ገንዘብ ነው? ማቴሪያል ነው? አይደለም እኮ። ሀብትና ንብረት ማለት ከአባትና ከእናት የሚገኝ መልካም ነገር ማለት ነው፣ የማያልቅ ጸጋ ማለት ነው። ሀብት ማለት ጸጋ ነው። ያ የማያልቀው ጸጋ ተክለ ሃይማኖትን የመሰለ ጻድቅ ያፈራል፣ ከመልካም ሚስት የሚገኘው ማለት ነው። እንቁ የሆነውን ነገር ማግኘት እንችላል። ይሄ ማለት በልጅነት ጀምሮ የምንሰጠው የድንግልና ህይወት ዋጋ በጋብቻችን የተከበረ ልጅ እግዚአብሔር የወደደው የመረጠው ልጅ ማግኘት እንችላለን። ያ ደግሞ ለቤተ ክርስቲያን መዳኛዋ ነው፣ የሚያድናት ከመከራው መካከል የሚያወጣት ከምንሰማው ከምናየው ነገር የሚያወጣን ሳሙኤልን የመሰለ መልካም እግዚአብሔርን ከምታቅ ከሐና የተገኘውን ልጅ ማግኘት ነው። ስለዚህ እውነት ነው ቤተ ክርስቲያን ልጆቿን በንጽህና መኖርና በድንግልና መኖርን እስካላስተማረቻቸው ድረስ ይህንን በድፍረት የኖረችበትን ህይወት እስካልነገረች ድረስ በትክክል ፍሬያችን ያማረ አይሆንም። ቤተ ክርስቲያን የምትነግረው አሁን ስለ ድንግልና ስለ ንጽህና የምትነግረው ነገር ንጹህ የሆነ ፍሬ እንዲገኝ ነው። አሁን ከቆሻሻ መካከል የበቀለ አንድ ነገር ልንበላው እንጋበዛለን? አንጋበዝም። ከመልካም ስፍራ የበቀለን ነው ሁሉም ሰው የሚሻማበት። ስፍራችንን ማጽዳት አለብን። ስፍራችን ንጹህ መሆን አለበት። ከምንሰማው ከምናየው ነገር እስካልጸዳን ድረስ ቤተ ክርስቲያን ማዘመሙ አይቀርም። ቢመጣም የሚያውካት ነው። ኮርኒስ የሚቀድ የማይረባ ስለ ገንዘብ ሟች ይኸው የሚሆን ነው የምናገኘው። የምናየው እንደዛ ነው። አሁን ይህን የምናገረው እንደው ማለት ንጹህ ነን ማለት አይደለም። እኛ ንጹህ አይደለም። ብንቆጠር እንደውም ቆሻሻ መካከል የምንጠራ ሰዎች ነን። ግን መመለስ ንጹህ መሆን ቤተ ክርስቲያኒቷ የሰራችበትን መሰረት ማናጋት ነውር ነው። እንደውም አባታችን ቅዱስ ጎርጎሪዎስ ምን ይላል መሰለ፣ በድንግልና መኖር ቢያቅተን እንዴት ማድነቅ ያቅተናል? ስለ ድንግልና ባስተማረው መጽሐፍ እንዴት ማድነቅ ያቅተናል? ይህንን ነገር በደንብ አድርገን ለልጆቻችን እየነገርን ልጆቻችን የድንግልና ህይወት እየቀመሱ ከእግዚአብሔር ጋር እየተዋሃዱ እግዚአብሔርን እያወቁት እንደው አንድ ጣይም ዓለም የቀመሰ ተማሪና ጣይም ዓለምን ያልቀመሰ ተማሪ ሁለቱ ገዳም ትምህርት ቤት ቢገቡ ቆሎ ትምህርት ቤት ቢገቡ የትኛው የሚባልግ ይመስላል? ዓለምን በደንብ ያጣጣመው ሊለምን በሄደበት ቦታ የሚቀር እኮ አለ። ቀሚስ አይቶ ተከትሎ የሚቀራል። ዓለምን ያላጣጣመው ግን ትምህርቱን ብቻ ነው ትኩረት የሚያደርግ። ታዲያ ክብር እያገኘ ትምህርቱ እየገባው ነገሩ እየተገለጸለት እያወቀ እግዚአብሔር ደግሞ ሰጪ ነው። አሁን እንደው የስጋ ንጽህና ገንዘብ ያደረገው ሰው መጀመሪያ አርምሞን ሌላኛው ማይረግ መላእክትን መመልከት ያንን ሲያይ የባሰው እየጸና የባሰው እየጠነከረ ይሄዳል። ታዲያ እግዚአብሔር እያቀመሰን ሬት እግዚአብሔርን እያቀመሰን ነው እያጠነከረን እያሳደገን የሚሄደው ሲሰጠን የሚያውቅ ማለት ነው። ደግናት ነው ቅድስት ስላሴ የምንለው እኮ እግዚአብሔር ማሳደግ ስለሚያውቅበት እኮ ነው። ሰጪ ስለሆነ ነው፣ የሚሰጠውን ያውቃል። ስለዚህ እናት ቤተ ክርስቲያን ልጆቿን በድንግልና መኖር በንጽህና መኖር ወደ ቤተ ክርስቲያን ሲመጣ የአፍኒንና የፊናስ አይነት ህይወት
እንዳይኖር በመንገር በድፍረት በማስተማር ነገሮችን ለማጽናት መሞከር ነው። ስለመብላት፣ ስለመጠጣት፣ ስለመዝናናት ውጭ ወጥቶ በተገኘው ገንዘብ ስለመዝናናት የሚያወራ መምህር መድረክ ላይ ብቻ ንጹህ ሆኖ የሚታይ መምህራን የሚታዩ ካህናት ቤተ ክርስቲያን ሲመጡ ያማረ ነገር መልበስ የሚያምራቸው ካህናትና ዲያቆናትን ህይወታቸው ለሰው ለይታ የሚያደርጉት ነገር ለነሱም አይጠቅማቸው ለቤተ ክርስቲያንም አይጠቅማት። የድንግልና ባህሪው እኮ መሸሸግ ነው፣ መደበቅ ነው፣ እግርን መጠበቅ ነው፣ አርቆ ያጠረ ነው። እንኳን መመስገን እንኳን መጠራት እንኳን አደባባይ መቆም መሸሸግ ነው። እግዚአብሔር ከሚሰጠ ላለማጣት ነው ቶሎ ቶሎ እየወጡ የሚሄደው የሚታየው። እስኪ አሁን በገዳም አንድ ጥያቄ ልጠይቅ። በገዳም የምታያቸውን አባቶችህን ዳቤ የሚጋግረው እንጨት የሚፈልጠው ተራ የሚመስልህ እኮ ነው ከገዳም ውስጥ አብነት ተብሎ የሚጠራው። ያንን የሚያውቁት አባቶች ብቻ ናቸው። የሚላላከውን ቆሻሻ የሚጠርገውን የአረጋውያንን ቤት የሚያጸዳው እኮ ነው ይሄኔ ከከዊነ ሰዓት የደረሰው። የሚታየው እኮ አይደለም። ስለዚህ እሱን እያዩ በንጽህና ለመኖርና ራሱ እግዚአብሔር አምላክ በወደደና በፈቀደ መንገድ ከፍ ከፍ የሚያደርጋቸውን መናገር አይደለም። ከፍ ከፍ የሚያረጋቸው እንዲከብሩ እግዚአብሔር እንዲታይባቸው የሚፈልጋቸው እንዳሉ ይታወቃል። እንደ ሞኝ እንዳናስበው ማለት ነው። ነገር ግን በተሸሸግን ቁጥር እግዚአብሔር በግልጽ በአደባባይ የሚፈልገውን ነገር ሊያደርግብን ይችላል። መሳሪያዎች ስለሆነ እናት ቤተ ክርስቲያን ልጆቿን የንጽህና ነገር ልታስተምራቸው ይገባል። በሰንበት ትምህርት ቤትም በአውደ ምሕረትም በምንገናኝበትም ቦታ የሚወራው በጠቅላላ ስለ ጋብቻ ነው፣ ስለ ድንግልና አይወራ። እንደውም እኔ የምፈራው በገዳም ሰው የምናጣ ይመስለኛል። ገዳማዊ ሰው፣ ገዳም የሚገባ ሰው በስድስት ወር በአመት የምታየውን መናንያን ወጥተው ከተማ የሚመጡ ብዙ ናቸው። ቀሚሱና ቆቡን ለማግኘት ብቻ ማለት ነው። ከዛ ከመጡ በኋላ እንዴት እንደሚሆኑ እያየን ነው።